ያላችሁ ስሜ ዳግም ያነስ ይባላል። ይሄ የፓይተን ቱቶሪያል ሲሪዝ ክፍል 8 ነው። የባለፈው ቱቶሪያል ፓርት 2 ክፍል 2 ነው። በዚህ ቱቶሪያል ዛሬም ሊስት ነው የምንማረው። የሊስት ፋንክሽኖችን ፋንክሽን ማለት ኦሬዲ የተሰራ ነገር የምንጠቀመው ማለት ነው። ይሄ የሊስት ቱቶሪያል ክፍል 2 ነው። እሱን ካላያችሁ እዚህ ጋር ፖፕ አፕ ይመጣል። እሱን ቼክ አድርጉ። አሁን ደግሞ ወደ ኮምፒውተር እሺ። አሁን አይዲኤልን እንክፈት። ፋይል ኒው ፋይል እና ከፋፍለው ከዛ ዴስክቶፕ ላይ ሴቭ አድርጓል። እኔ ደግሞ ሊስት ፋንክሽንስ ኢን ፓይቶን እላለሁ። ስለዚህ አሁን ሁለት ሊስቶችን ሰርች እጠብቃችኋለሁ። እንደምታያችሁ ሁለቱንም ሊስት ሰርቻለሁ። ጓደኛ የሚሉንን የጓደኞቼና የዳታ አይነቶች አራት ቤዚኮቹ መሰረታዊ የዳታ አይነቶች ማለት ነው። ኢንቲጀር፣ ፍሎት፣ ቡሊየን እና ስትሪንግ አድርጌያለሁ ፓርት 2 ላይ እንዳሳያችሁ። አሁን ደግሞ ጓደኛ የሚለውን ላትመው። እናንተ ፕሪንት ነው የምትጠቀሙት። ስለዚህ ራን እናድርገው። ጓደኛ ነው ያልኩት። ስለዚህ እንደዚህ አይነት ኤረር የሚመጣባችሁ ከሆነ የቫሪያብሉን ኮፒ አድርጉትና እዚህ ጋር ፔስት አድርጉት። እስቲ ራን እናድርግ። ለሚታያችሁ ፕሪንት አድርጎታል። አሁን ስለ የሊስት ፋንክሽኖች እናውራ። የሊስት ፋንክሽን ማለት የሊስት ፋንክሽን ለራሱ ማለት አንድ የተሰራ የሆነ ኮድ የተጻፈ እኛ መጠቀም የምንችለው ማለት ነው። አሁን የሊስትን ፋንክሽኖች ለማግኘት ሁሉንም ለማየት ዲአር ትላላችሁ እንደዚህ። ከዛ በኋላ ኦፕን ኤንድ ክሎዝ ፓሬንተሲስ ታውጡና ሊስት ትላላችሁ። ስለዚህ ኢንተርኔት ስለዚህ እንደሚታያችሁ ፉል ስክሪን አድርጎች ይሆናል። አድ ክላስ እነዚህ አንደርስኮር ያላቸውን ተውት። በኋላ ጊዜ ስለ ክላስ ስናወራ እሱን እናያለን። ከዚህ አፔንድ ክሊር ኮፒ ሁሉንም አንደርስኮር የሌላቸውን ሁሉን እናያለን። ስለዚህ አሁን አፔንድ የሚለውን አሁን ወደ ፋንክሽኖቹ ካቨር ከማድረጌ በፊት አሁን ሊስቶቼ ላይ ትንሽ ነገር ብቻ ነው ፓስ ያደረኩት እኔ ለማስተማር ስለሆነ ማለት ነው። ግን ኮምፒውተር ትልቅ ነገር ይሁን ትንሽ ነገር ይሁን እሱ በኮምፒውተር አቅም ተደርጎ የፈለጋችሁትን አስገብታችሁ መስራት ትችላላችሁ። ስለዚህ ምንድነው ጓደኛ እላለሁ። የሊስቴ ስም ኮፒ ፔስት አድርግና ዶት አፔንድ እላለሁ። እዚህ አፔንድ የሚለውን ፋንክሽን ሄጄ ራን ከማድረግ በፊት አፔንድ ማድረግ ማለት አንድ ሊስት ውስጥ አንድ ነገር መጨመር ማለት ነው። ፎር ኤግዛምፕል እኔ አንድ ጓደኛ ሚት ባረግ ጓደኛ የሚለው ሊስት ላይ መጨመር ከፈለኩ ዶት አፔንድ የሚለው ፋንክሽን ተጠቀማለሁ። አሁን እናንተ ሌሎችን ፋንክሽኖች ማየት ከፈለጋችሁ እዚህ ጋር ትገቡና ሄልፕ ትላላችሁ፣ ሊስት ትላላችሁ። አሁን ኢንተር ከማለታችሁ በፊት ስፔሲፋይ ታደርጋላችሁ። ምንድነው ሄልፕ ማድረግ የምትፈልጉት? ሊስት የአፔንድ ሊስት ነው፣ የኢንዴክስ ሊስት ነው። አሁን የአፔንድ ነው ስለምናደርገው ስለዚህ አፔንድና ኢንተር። እዚህ እንደምታያችሁ አፔንድ ኦብጀክት ቱ ዘ ኤንድ ኦፍ ዘ ሊስት ወይንም በአማርኛ ሊስት ውስጥ አንድ ነገር መጨረሻው ላይ መክተት ማለት ነው። ላይ ይገባና እዚህ ጋር መጨረሻ ላይ የሰጠውትን ይከታል ማለት ነው። ስለዚህ አፔንድ የሚለው ላይ እስቲ አቤል ልበል ፎር ኤግዛምፕል። ከዛ በኋላ ራን ላድርገው። እንደሚታያችሁ አቤል የሚለውን ከተውታል። እዚህ ጋር ስታዩት አቤል የሚል ነገር የለም፣ ግን አፔንድ የሚለው ፋንክሽን ስለተጠቀምኩት መጨረሻው ላይ አቤልን ያስገባል ማለት ነው። ደግሞ ኤክስቴንድ የሚባል ፋንክሽን ነው የምነግራችሁ። ኤክስቴንድ ማለት እንደ አፔንድ በጣም ቅርብ ሆኖ ግን ስትሪንግ ቁጥር ምናምን ከመክተት ይልቅ አንድ ሊስት ላይ ሌላ ሊስት ማጋጠም ወይ መጨመር ይችላል ማለት ነው። ስለዚህ ጓደኛ ላለው ጓደኛ ይሄኛውን ዳታ አይነቶችን ነው ወደ ጓደኛ ማድረግ የምፈልገው። ስለዚህ ጓደኛ ዶት ኤክስቴንድልና ምንድነው በስትሪንግ ሳይሆን ምንድነው ኤክስቴንድ ማድረግ ብሎ ይጠይቅሻል ወይ ይጠይቃል። ከዛ አሁን ሊስት ነው የምናስገባው ዳታ አይነቶችን እንደገና መጻፍ ስለማልፈልግ ፔስት አደርጋለሁ እዚህ ጋር። ስለዚህ ራን አድርገው። አሁንም ተሳሳኩ። እቺኛውን ኮፒ ፔስት ላድርጋት ቅርታ። እዚህ እንደሚታያችሁ አማን ቅዱስ ምናምን ብሎ የዳታ አይነቶችን ወደ ጓደኛ ሊስት ጨምሮታል እንደሚታያችሁ ማለት ነው።
አሁን ደግሞ ማሳያችሁ ክሊር የሚባል ፋንክሽን ነው ስሙ እንደሚገልጸው አንድን ሊስት ሰጡትና ዶት ክሊር ስትሉ ያለውን ነገር በሙሉ ያጠፋዋል ማለት ነው ስለዚህ እዚህ ጋር ልግባና ጓደኛ ልበል እቺን ኮፒ ፔስት ላርጋት እንደገና ያን ኤረር ማግኘት ስለማልፈልግ ዶት በእንግሊዝኛ ዶት ክሊር እና ምንም ነገር ፓሲንግ ማድረግ የለባችሁ እንደ ኤክስቴንድ እንደ አፔንድ ላይ እንዳደረግነው ክሊር ላይ ማድረግ የለባችሁ ሲራን እናድርግ ለምታይቹ ባዶ አድርጎታል ጓደኛ የሚለው ሊስት ሁሉንም ነገር በቃ እንደዚህ ደልቶታል ማለት ነው አሁን ደግሞ ኢንሰርት የሚባል ፋንክሽን ነው የማሳያችሁ ኢንሰርትም አሁን እንደ አፔንድ በጣም ተቀራራቢ ሆኖ ግን እንትን ትሰጡታላችሁ ኢንዴክሱ ላይ ኢንሰርት የሚያደርገው ነገር ኢንዴክስ ትሰጡታላችሁ ስለዚህ ጽፌ ላሳያችሁ ይሄን ኮፒ እዚህ ጋር ፔስት ዶት ኢንሰርት ከዛ በኋላ ሁለት ነገር ነው የምትሰጡት አሁን ኢንሰርት ላይ መጀመሪያ ኢንዴክሱን የቱ ጋር ነው ማስገባለ ብሎ ይጠይቃችኋል 0 ላይ ነው ማስገባለ ወይ 1 ላይ ነው ማስገባለ እስከ መጨረሻው የሊስቱ መጨረሻ ድረስ ማለት ነው እኔ የምፈልገው ሶስተኛው ላይ ብል አሁን ደግሞ ምን እንደማስገባ እሰጠዋለሁ ማለት ነው አሁን ዛ ፓስ አድርጌያለሁ አሁን ራን እናድርግ እንትን ቃል ኪዳን ብቻ ፕሪንት ያደረገው ክሊር የሚለው ፋንክሽን ስላደረገን ነው ስለዚህ እሱንን እንደልተው ስለዚህ እንደምታዩት አማን ቅዱስ ናው ቃል ኪዳን ገብቷል ኢንሰርት ሶስተኛው ኢንዴክስ ላይ ማለት ነው አማን 0 1 ከዛ 2 ከናውድ ቀጥሎ ደግሞ 3 ስለሆነ ናታንን ገፍቶት እዚህ ጋር ቃል ኪዳን ብሎ አስገብቷል ማለት ነው አሁን ደግሞ ሪሙቭ የሚባል ፋንክሽን ነው ማሳያችሁ ሪሙቭ እንደ ክሊር ቀደም ክሊር የሚለው ፋንክሽን ተመሳሳይ ሆኖ ግን ስፔሲፊክ ነገር ነው የሚደልትላችሁ የሚያጠፋላችሁ ላይክ ሁሉንም ከማጥፋት ይልቅ ስፔሲፊክ ነገር ያጠፋል ማለት ነው ስለዚህ እዚህ ጋር ጓደኛ ለበል እቺን ኮፒ ፔስት ላድርጋት ይሻላል ከዛ ዶት ትሉና ሪሙቭ ትላላችሁ ምንድነው ሪሙቭ የማረግልህ ብሎ ይጠይቃል ከዛ በኋላ እኔ ፎር ኤግዛምፕል ቅዱስ የሚለውን ሪሙቭ ማድረግ ከፈለኩ እዚህ ጋር ቅዱስ ብዬ ያስቀምጣለሁ ራን አድርግ ለምታያችሁ አማን ናውድ ቃል ኪዳን ናታን ሚኪ አቤል ለምታያችሁ ቅዱስ የሚለው የለም ስለዚህ ፎር ኤግዛምፕል ይሄንን የሌለ ነገር ፓስ ባረጋው ፎር ኤግዛምፕል ያኔት የሚለውን ብሰጠው ለምታያችሁ እዚህ ጋር የለም ግን ራን አድርግ ለምታያችሁ ያኔት የሚለው ሙቭ ማድረግ ሲፈልግ የለም ብሎ ቫልዩ ኤረር የሚባል ኤረር ይሰጣቸዋል ማለት ነው አሁን ደግሞ ፖፕ የሚባል ፋንክሽን ነው የማሳያችሁ ስለዚህ ፖፕ ልበል wait ከዛ በፊት ፖፕ ማለት ከሊስቱ ጋር መጨረሻው ኢንዴክስን ያጠፋል ማለት ነው አሁን ፖፕ ብል ሚኪንን ያጠፋል ማለት ነው እስቲ እኔ ትክክል ኮንኩ ወይ ከተሳሳኩ እሺ ስለዚህ ጓደኛ ልበል ይሄን ኮፒ ፔስት ከዛ በኋላ ዶት ፖፕ አሁንም እንደ ክሊር ምንም ነገር ፓሲቭ አታርጉ ወይ ቅዱስ እንደ ኢንሰርት ሪሙቭ 3 ቁጥር እናንተ እንደሰጠን ኮፒ ላይ ምንም አትሰጡ ሲ ወናድርግ ዊትሳስቻለሁ ጃቫን ነው እንትን ያጠፋው ቢካዝ ጓደኛ ኤክስቴንድ ካረኩት በኋላ ነው ፖፕ ያደረገው ስለዚህ መጨረሻው ኢንዴክሱ ወይ መጨረሻ ላይ ያለው ቀደም ጃቫ ስለነበረ እሱንን አጥፍቶታል ማለት ነው ስለዚህ አሁን እዚህ ሶስቱንም ሃሽታግ ላርጋቸው ወይ ኮሜንት ላድርጋቸው ከዛ በኋላ ራን እናድርግ ደምታችሁ ሚኪን ነው ያጠፋው ትክክል ነበር ኤክስቴንድ ስላረኩ ነበር አሁን ደግሞ ኢንዴክስ የሚባል ፋንክሽን ነው የማሳያችሁ እሺ ኮፒ ፔስት ላድርግ ዶት ኢንዴክስ ስለዚህ ኢንዴክስ የሚያደርገው አንድ ነገር ተሰጥቶታላችሁ ጓደኛ ሊስት ውስጥ ያለው ወይ ከሌለ ኤረር ነው የሚያመጣው ከዛ ኢንዴክሱን ይሰጣል ማለት ነው ፎር ኤግዛምፕል አማንን እዚህ ጋር ብሰጠው እዚህ ኮፒ ፔስት ብል የአማን ኢንዴክስ 0 ስለሆነ 0 ነው አሁን ፕሪንት የሚያደርግልን እስቲ እኔ እዚህ ጋር ፕሪንት አድርጉት እኔ አትም ነው የምለው ስለዛ ነው ምንም ፕሪንት ያላረገልኝ ለምታያችሁ 0 ብሏል አሁን ደግሞ ቅዱስ ብሰጠው ቅዱስ ሪሙቭ ስለተደረገ ኤረር ነው የሚሰጠኝ ናውድን ልስጠው ኮፒ ፔስት ራን አድርግ
እንደምታያችሁ አንደኛው ኢንዴክስ ነው አሁን ስታስቡ እንዴ ናውድኮ ሁለተኛው ኢንዴክስ ነው የሚለው እዚህ ጋር ሪሙቭ ቅዱስ ስላረኩ ቅዱስ ስለጠፋ 0 1 ብሎ ነው የሚያስበው ማለት ነው እሺ አሁን ደግሞ ካውንት የሚባል ፋንክሽን ነው የማሳያችሁ ካውንት ማለት ያለውን እንትን አሁን አማን ሁለት ጊዜ ቢኖር እስቲ ቆይ ይሄኛውን እንደዛ ባረግ ይሻለኛል ኮፒ ላድርገው እዚህ ጋር ፔስት ላድርገው እንደገና ፔስት ላድርገው ለምታችሁ 3 ጊዜ ነው አማን ያለው አሁን ካውንት ስትሉ ደግሞ አማንን ሰጡት 3 ጊዜ እንዳለ ይቆጥሮና እሱንም ፕሪንት ያደርጋል ማለት ነው ስለዚህ አትን ልበል አትን እቺኛውን ኮፒ ፔስት ላድርጋት ጓደኛ የሚለው ከዛ ዶት ካውንትንና ምንድነው ካውንት ማድረግልኝልና እኔ አማንን ነው ካውንት አድርግልኝ ያልኩ ስለዚህ ካውንትን ፔስት ላድርግ አናድርግ እንደምታያችሁ 3 ብሏል ይሄኛውን ተውት 3 ብሏል ማለት ነው because አማንን ካውንት ሲያደርገው 1 2 3 ጊዜ ነው ያለው ማለት ነው አሁን ሶርት የሚለውን ፋንክሽን ለመጠቀም ሌላ ሊስት ልስራ የቁጥሮች ሊስት ማለት ነው ከዛ በኋላ ራንደምሊ ጸጥቢ አስገባለሁ ቁጥሮችን እሺ አሁን ደግሞ አትመላሉ እዚህ ጋር ኢንተር ልበል ከዛ በኋላ ቁጥሮችንልና ፔስት አድርገውና ከዛ በኋላ ሶርት እላለሁ ራን እናድርገው actually አትም ወይ ፕሪንት ማድረግ የለባችሁ ሶርት ያደርገውና ከዛ በኋላ ለየብቻ ፕሪንት ወይ አትም ታርጉታላችሁ ማለት ነው ስለዚህ ራንስ አድርገው ሶርት አድርገው ሰጥቶኛል ምንድነው በአሴንዲንግ ኦርደር አሳይቶኛል because ከትንሹ ወደ ትልቁ አሁን 3 ሁለቶች አሉ እነሱ ትናንሽ ስለሆኑ ከዚህ ሁሉ መጀመሪያ አረገ ከዛ የተለቀ እስከ መጨረሻው ድረስ ያደርጋል ማለት ነው አሁን ደግሞ ሪቨርስ የሚባል ፋንክሽን አሳያችኋለሁ ስለዚህ ጓደኛ የሚለው ላይ ዛላ ዶት እና ቨርስ ያለው ማለት ነው ከዛ በኋላ ሪቨርስ የሚለው ፋንክሽን ራን ከማድረግ በፊት እነዚህን ፕሪንት ያደረግናቸውን ሃሽታግ ላርጓቸው እሺ ከዛ በኋላ ራን እናድርግ ለምታችሁ ሪቨርስ አድርጎታል ሪቨርስ ማለት ከመጨረሻው ኢንዴክስ ከመጀመሪያው ይሄዳል because አማን ቅዱስ ናውድ ናታን ሚኪ ነበር የሚለው አሁን ግን ከኋላ ጀምሮ ሚኪ ናታን ናውድ ቅዱስ ብሎ እስከመጨረሻው ድረስ ይሄዳል ማለት ነው እሺ አሁን ደግሞ የመጨረሻውን ፋንክሽን አሳያችኋለሁ ኮፒ ይባላል ስለዚህ አሁን ሌላ ቫሪያብል እንሰራለን ጓደኛ 2 እላለሁ ከዛ ኢኳልስ ቱ ጓደኛ ዶት ኮፒ ማለት ነው ስለዚህ ምንድነው የሚያደርገው ካላችሁ ያ ጓደኛ 2 የሚለውን ጓደኛ ሊስት ይዞ ኮፒ ያደርጋል ወይንም ያኛውን ወደ ጓደኛ የሚለውን ያሉትን ሊስት ወደ ጓደኛ 2 ያደርጋል ማለት ነው ስለዚህ ጓደኛ 2 ለበል እዚህ ጋር አትም የሚለው ላይ እንደምታዩ አንድ አይነት ነገር ነው ፕሪንት ያደረገው ማለት ነው ስለዚህ እንደምታያችሁ ይሄ ቪዲዮ እንደዚህ አልቋል ይሄ የአማርኛ ፋንክሽኖች ማሁንም የሰራው ነው እናንተ ሰብስክራይብ ላይክ ኮሜንት አድርጉ በሰላም ዋሉ